ዳር ነኝ። ዛሬ ወደ እናንተ አንድ መልእክት ማስተላለፍ ነው የመጣሁትኝ። አይሆፕ መልእክቴን ትወዱታላችሁ ብዬ አስባለሁኝ። እንዲሁም ደግሞ በቻልኩት መጠን በኢንስታግራም አካውንቴ ላይ ብዙ ነገሮችን ለማስተላለፍ እሞክራለሁኝ። ነገር ግን አንዳንዴ ከመጽሐፍ የበለጠ በቃላችሁ ስትናገሩ ሊያረካችሁ የሚችል ነገር አለ አይደለ? እሱን ለማስተላለፍ ነው ዛሬ ቪዲዮ ለመስራት የተገደድኩትኝ። አይሆፕ ትወዱታላችሁ። ነገር ግን መልእክቴን ከማስተላለፌ በፊት በእግዚአብሔር ፍቅር እለምናችኋለሁ። የማስተላልፈውን መልእክት በመልካም አስተሳሰብ እና በመልካም ነገር እንድትረዱት በእግዚአብሔር ፍቅር እጠይቃችኋለሁ። ወደ ዋናው መልእክቴ ስገባ ማለት ነው፣ እንደምናየው በሀገራችን ላይ እየተፈጠረ ያለው ነገር ከቀን ወደ ቀን እጅጉም ስሜት የሚጎዳ ነገር ነው እና ለእነሱ ድምፅ ሊሆን ይገባል በማለት ነው ዛሬ ወደ እናንተ የመጣሁት። በእርግጥ እኔ ቪዲዮ ሰርቼ አላቅም፣ እንደዚህም በመናገር ብዙ ጎበዝ አይደለሁኝም። መጻፍ ይሻለኛል እንደውም እና ነገር ግን ግዴታ ስለሆነብኝ ነው ዛሬ የመጣሁትኝ። እንደሚታወቀው በትግራይ ክልል ውስጥ የንጹሐን ዜጎች ስቃይ ከቀን ወደ ቀን እየጨመረ ነው እና ለእነሱ ድምፅ ልንሆናቸው ይገባል። ካሉበት ጨለማ ሕይወት እንዴት መውጣት እንዳለባቸው እንድንነጋገር እና በምን መልኩ ማገዝ እንዳለብን እሱን ለማውራት ነው ዛሬ ወደ እናንተ የመጣሁት። አንድ ነገር ልነግራችሁ የምፈልገው ነገር ቢኖር ይሄ የዘር ጉዳይ አይደለም፣ ሰው የመሆን ጉዳይ ብቻ ነው። እውነት እንደ ሰው የምናስብ ከሆነ የአንድ ሰው ስቃይና የአንድ ሰው በረሃብና በመድኃኒት እጦት በውሃ ጥም ሲሞት ማየትን ያህል ከባድ ሞት የለም። ስለዚህ ነገሮች ፈርዘር ሄደው መጥፎ ነገር ላይ ከመድረሳቸው በፊት ቀድመን ማድረግ የምንችለውን ነገር እንድናደርግ ነው ዛሬ ወደ እናንተ የመጣሁትና አስቡት፣ ብዙ ህጻናቶች ያለ ወላጅ ቀርተዋል። ብዙ እናትና አባቶች ባደጉበት ሰፈር፣ ባደጉበት አገር፣ ባደጉበት መኖሪያ ቤት አይናቸው እያየ ልጆቻቸው ሲደፈሩ እንደማየት ሞትን ያህል ነገር የለም። እህት ወንድሞቻችን፣ እናት አባቶቻችን፣ ቤተሰቦቻችን፣ የምናውቃቸው ሰዎች ሁሉ በመድኃኒት እጥረት ሲሞቱ፣ በህይወትና በሞት መካከል ሲሆኑ ምን ያህል ከባድ ስሜት እንዳለው ተረድታችሁታል? እኔ ብዙ ቤተሰቦች አሉኝ እዛ በብዙ ጭንቀት ላይ እና በብዙ መከራ ላይ ያሉ ቤተሰቦች አሉኝ። ለእነሱ ድምፅ ልሆናቸው ይገባል በማለት ነው ዛሬ የመጣሁትኝ። እና ምንድነው ልላችሁ እየፈለግኩት በቻልነው መጠን ካሉበት ነገር እንድናወጣቸው። ገባችሁ አይደለ? ይሄ ጊዜ ያልፋል። ክፉ ነገር የምንነጋገርበት ጊዜ አይደለም። መቼ እንደምንሄድ እንኳን አናውቅም። መልካምን ነገር ሰርተን ብናልፍ እና ያሉበት ነገር በጣም ነው የሚያስጨንቀው። ያሉበት ነገር ልብ ይሰብራል። አስቡት፣ ያለ ምግብ፣ ያለ መጠጥ፣ ያለ መድኃኒት ኦልሞስት 3 ወር ሆነ። አይደለም 3 ወር፣ አንድ ቀን ራሱ ሰው ሳይበላ ሳይጠጣ መኖር እንደማይችል እናንተም ታውቁታላችሁ። የመድኃኒት የሕክምናን ነገር እናንተ ታውቁታላችሁና ይህን ነገር ስሜታችሁ አድርጋችሁ ካሉበት ነገር እንዴት መውጣት እንዳለብን፣ እንዴት መርዳት እንዳለብን፣ እንዴት መድረስ እንዳለብን፣ ለሚገባው አካልም እንዴት መናገር እንዳለብን ይህንን ነገር ለማስተላለፍ ነው የመጣሁትኝ። ማንም ሰው ስህተት ይሰራል። ነገር ግን በዛ ውስጥ የሚጎዳው ንጹሃን ዜጋው ነው፣ ንጹህ ሰው ነው። ይሄን ደግሞ እኔ በደንብ ጠንቅቄ አውቃለሁኝ። እዚያ ያሉት ንጹሃን ሰዎች ያሳዝኑኛል። ስሜታቸው የኔ ስሜት ነው። ምክንያቱም እኔ በትግራይ ክልል ውስጥ ብዙ ጊዜ ሄዳለሁኝ፣ ብዙ ነገሮችን ሰራለሁኝ እና እዚያ ያሉት ንጹሃን ሰዎችን አውቃቸዋለሁ። ያሉበት ነገር አሁን ሳስበው ያመኛል እና የእነሱ ስቃይ ከአቅሜ በላይ ስለሆነብኝ ነው ዛሬ ወደ እናንተ በድፍረት ልመጣ የፈለግኩትኝ። እና በቻልነው መጠን ድምፅ እንሆናቸው። አንዳንዴ ስሜታችሁ ከአቅማችሁ በላይ ሲሆን የምትናገሩት ነገር ይጠፋባችኋል። እኔ የምናገረው ነገር ጠፍቶብኛል፣ ስሜቴ ተነክቷል። እንዴት እንደምነግራችሁ አላቅም። ምክንያቱም ዛሬ ቪዲዮ የሰራሽው ዘረኛ ስለሆንሽ ነው ልትሉኝ ትችላላችሁ። እኔ ዘረኛ አይደለሁም። የእኔ ዘር ሰማያዊ ነው። እኔ ዘሬ ፈልጌ አይደለም ትግሬ የሆንኩት፣ ወይ ሰምባዲ ፈልጎ አይደለም አማራ የሆነው ወይ ኦሮሞ የሆነው ፈልጎ አይደለም። ይሄ ነገር የመጣው ከቤተሰቦቻችን ነው። ቤተሰቦቻችን ደግሞ ሌላ ቤተሰቦች አሏቸው። እንዴት ነው እንደዚህ የተጨካከል ነው? ኢትዮጵያዊነት እኮ ስንረዳዳ ነው ዓለም ሁሉ የሚያውቀን እና ዛሬ ምን ነክቶ ነው እንደዚህ ሆን ነው? እና በቻላችሁት መጠን ድምፅ እንሆናቸው። ምንም አንጎዳም። እውነቴን ነው የምለው፣ ከሰማይ ቤት ነው መልሱን የምናገኘው። የምንናገረው ክፉ ነገር ምንም አይጠቅመንም። ስለዚህ ዛሬ ድምፅ እንድንሆናቸው ነው ወደ እናንተ የመጣሁት። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አይሆፕ ከዚህ ቪዲዮ በኋላ ጥሩ ጥሩ ነገሮችን እንደሚመጡ ተስፋ አደርጋለሁ። ከእግዚአብሔር ጋር የሚመለከተውም አካል መልካምን ነገር እንደሚያደርግ በሙሉ ተስፋ አምናለሁኝ። እግዚአብሔር አገራችንን ይጠብቅ። በጣም አመሰግናለሁ። ተባረኩልኝ። ቴንክ ዩ